ቪዲዮአችን ደግሞ ምናየው ምንድነው ቴብል እንዴት ክሬት ማድረግ እንደምንችል ነው። ኤችቲኤምኤል ፋይላችን ወይም ዌብሳይታችን ላይ መጀመሪያ ቴብል ኤሌመንት ክሬት እናደርግና ቴብል ኤሌመንት ውስጥ ቴብል እንደምታውቁት ላይ ያሉት ሄድ ናቸው። የቴብሉ ሄዲንጎች ናቸው። ርዕስ እንደ ርዕስ ወር ደማቅ አይነት ሆኖ የሚጻፉት ማለት ነው። ከዛ በኋላ ያለው ነው ቲ ቦዲ ኦር ዳታ ወይ ነው ቲ ዳታ ነው ማለት ነው። ሶ መጀመሪያዎቹ ቲ ሄድ እንላለን ማለት ነው። ከዛ ሁለተኛው ደግሞ ቲ ቦዲ ራሱ ቲ ሄድ ኦፕኒንግ ታግም አለው ክሎዚንግ ታግም አለው። ቲ ቦዲ ኦፕኒንግ ታግም አለው ክሎዚንግ ታግም አለው። ከዛ ማወቅ ያለባችሁ አንድ ነገር ቴብል ላይ ሮ ማለት ቲ አር ማለት ነው። ቲ ሮ የቴብሉ ሮ ማለት ነው። ሮ ማለት እንደምታውቁት ከእንደዚህ ሆሪዞንታሊ የሚሄደው ሆሪዞንታል ዳይሬክሽን የሚሄደው አቅጣጫ ማለት ነው ቴብላችን ላይ። ሶ ቲ ሮ ላይ ነው ዳታውን የምናስገባው። ቲ ሮ ላይ አሁን ሄድ ላይ ስላለን አሁን ቲኤች ነው የምንጠቀመው። ቲኤች ምንድነው? አሁን ቲኤቻችን ላይ መጀመሪያ ኔም እንበል። ከዛ ሌላኛው ቲኤች ሌትስ ሴይ ኤጅ። እሺ ሌላኛው ሄዲንግ እንደገና ምን እንበል? ሌትስ ሴይ ግሬድ ክላስ። ሶ እነዚህ ይሄ ምንድነው? አሁን ሄዲንግ ላይ ያለው ነው ማለት ነው። ሴቭ ብለን ነው እንደምታዩት እዚህ ታች ላይ በደማቅ ጽሁፍ ነው የተጻፉት ኔም ኤጅ ክላስ። እነዚህ ሄዲንግ ናቸው ነው የቴብላችን ሄዲንጎች። ከዛ ቲ ቀጥታ ወደ የት እንሄዳለን? ወደ ቲ ቦዲ ኦር ዳታችን እናስቀምጥበት። ለነዚህ ሄዲንጎች ዳታ የምንሰጥበት ማለት ነው። ለምሳሌ አሁን ቲሮ መክፈት አለብን። በቲሮ ውስጥ ነው ቲ ሄዲንግ እና ቲ ዳታ ማስገባት የምንችለው። ሶ መጀመሪያ ቲሮ እንከፍታለን። ዳታ ስትሬት አሁን ከሆሪዞንታል የሚቀመጠው የአንድ ሰው ዳታ ነው አይደለ? ሶ በለዛ ዳታ አንድ ሮ መክፈት አለብን ማለት ነው። ሶ በዚሮ ውስጥ ደግሞ ዳታ እናስገባለን። ቲዲ እንልና ኔም የሚለው ምን እንለዋለን? ለምሳሌ አበበ። ከዛ እንደገና ሌላ ቴብል ቲ ዳታ ኤጅ ለሚለው ደግሞ ኤስ25 ኖ 60 ለክላስ ለሚለው ደግሞ ዳታ ስንሰጥ ቲዲ ክላስ ለሚለው 10 ክላስ 10። ሶ ይሄ ምንድነው? ቲ ቦዲ ላይ ዳታ ነው የምንሰጠው። ሶ ዳታ ኔም ለሚለው አበበ፣ ኤጅ ለሚለው 16 ክላስ ለሚለው 10። ለምሳሌ ኒና ኔም እዚህ ጋር ኔም አበበ ኤጅ 16 ክላስ 10 ብሎ ይመጣልናል ማለት ነው። ልክ እንደምታዩት ካሁን በኋላ ያለው ወቅት አንድ አይነት ነው። ቲ ቦዲ ላይ ስለሆነ ለሌላ ሰው ቴብልው እንከፍታለን ለሌላ ሰው ዳታ ማለት ነው። ከዛ ቲዲ ከበደ ማለት እንችላለን። ኔም ለሌላ ኔም ዳታ አስገባል። ሌላ ለኤጁ 18 ከዛ ሌላ ለክላሱ 12 ይወዳውና ምንም አሁን ስም ይሰራ ነው። ያ ከበደ ኔም ከበደ ኤጅ 18 ክላስ 12። ሶ ከዚህ በኋላ ያለው መደጋገም ነው። ይሄ ሮው ለምሳሌ ኮፒ ታደርጉና ያደርጋችሁ ስምና ቁጥሮቹን መቀያየር ብቻ ነው የሚጠበቅባችሁ ማለት ነው። ለምሳሌ ምን ማለት ሌላ ስም እናምጣ? ኬብሮን
12ኛ ክፍል ኦኬ ኬና 20 እንደዚህ ያለን ክሬት ማድረግ ሴቭ ስንለው አሁን እንደዚህ ይመጣልናል ማለት ነው። ይሄ ከላይ ያለው ሄዲንግ ነው ደማቅ ያው ነው። ሌሎች ደግሞ ቴብል ዳታ ማለት ነው። ቴብል እንደዚህ ነው ክሬት